ምዕራፍ አምስት ጤና የመንፈስና የአእምሮ ጤናው እንደ አካል ጤናው ሁሉ አስፈላጊ ነው ሁለቱም ተያያዥ ናቸው አካላዊ ህመም ሲገጥሞ የህክምና እርዳታ እንደሚያስፈልጎ ሁሉ የአእምሮ ህመም ሲገጥሞም እርዳታ መጠየቅ አስፈላጊ ነው የአእምሮ ጤና በሕይወት በሚኖረው ውጣውረድ መካከል የሚሰማው ስሜት የሚያስቡትና በተግባር የሚገልጡት ጋር የሚገናኝ ነው ንዴት ጭንቀትና ሐዘንን የሚቋቋሙበትንም መንገድ ያመላክታል ማንኛውም ሰው የአእምሮ ጤና ችግር ሊያጋጥመው ይችላል በሁሉም የጾታ ዕድሜ የባሕልና የትምህርት ወይም የገቢ ሁኔታ ላይ ያለ ሰው ላይ ተጽዕኖ ሊያደርስ ይችላል በማንኛውም ዓመት በካናዳ ከአምስት ሰዎች ውስጥ አንድ ሰው የአእምሮ ጤና ችግር ያጋጥመዋል ወደ ካናዳ አዲስ መጪ የሆኑ ሰዎች የሚገጥማቸውንና ለአእምሮ ጤና ችግር ሊዳርጋቸው የሚችለውን ሁኔታ ይመልከቱ ደህንነት የሌለበትን የዓለማችንን ክፍል እንዲሁም ቤት ቤተሰብና ጓደኞችን ለመተው መገደድ መኖሪያ ቤት መፈለግ አዲስ ጓደኞች መያዝ ስራ ማግኘት ቤተሰብን ማገዝ በአዲስ ማህበረሰብ ውስጥ ኑሮን መመስረት ከአየር ጸባዩ ጋር መላመድ አዲስ ትምህርት ቤት መግባት የሚሰማው ስሜት የየዕለት እንቅስቃሴዎት ላይ አሉታዊ ተጽዕኖ የሚፈጥር ከሆነ እርዳታ ጠይቁ በዚህ ሁኔታ ውስጥ ሲኮን ራስን ለማገዝ የመጀመሪያው እርምጃ ከሰዎች ጋር ማውራት ወይም መነጋገር ነው እርሶ ወይም በአቅራቢያው የሚያውቁት ሰው ተከታዮቹ ምልክት ካሳየ እርዳታ ይጠይቁ ማዘን እና ተስፋ ማጣት አለመራብ መጥፎ ህልም ማየትና ወይም ቅሸት ያለፉ ክስተቶችን በቁም መልሶ ማየት እንቀልፍ ማጣት ድካምና ዝለት መነጫነጭ ወይም ንዴት በጣም ማሰብ ወይም መጨነቅ ብቸኝነት ራስን ማግለል ወይም ማራቅ ወይም ራስን የመጉዳትና የመሞት ሀሳቦች በአስጨናቂ ሁኔታዎች ውስጥ እንኳን ቤተሰብን ማወቅ በካናዳ ህገወጥ እንደሆነ ማወቅ ያስፈልጋል ስለዚህ ሌሎችንም ሆነ ራስዎን እንዴት ማገዝ ይችላሉ ወደ ሁለት አንዳንድ በመደወል ወይም ኦንላይን በመፈለግ ሊገኝ የሚችለውን የአእምሮ ጤና አገልግሎት ማጣራት ለተጨማሪ እርዳታ ከቤተሰቡ ሐኪም ነርስ ወይ ማህበራዊ ጉዳይ ባለሙያ ጋር መነጋገር አንድ ሰው ሐዘን ወይም ጭንቀት ሲሰማው ምን ማድረግ ሊረዳው ይችላል መጀመሪያ የሚያዝናኑና ደስታን የሚፈጥሩ ነገሮችን በማድረግ ይጀምሩ ከታች ምሳሌዎች ይገኛሉ ከሌሎች ጋር አብሮ ወይም ለሌሎች ምግብ ማብሰል ሌሎችም መርዳት ከቤተሰብ እና ጓደኞች ጋር መገናኘት ከቤት ውጪ ጥሩ ጊዜ ማሳለፍ ጤናማ አመጋገብ መመገብ መጸለይና ወይም ሜዲቴት ማድረግ ስፖርቶችን መጫወት ወይም የአካል ብቃት እንቅስቃሴዎችን ማድረግ ከሚያምኑት ሰው ጋር ማውራት በህይወት በጎ ጉዳዮች ላይ ማተኮር በባህሎ የለመዱትን ተግባራት መከወን የሚወዱትን ነገር ለማድረግ ጊዜ መስጠት ለምሳሌ መጽሐፍ ማንበብ ሊሆን ይችላል ወይም አንዳችን ነገር መፍጠር በአዲስ አገር ላይ ሕይወትን መጀመር ከባድና ለመረጋጋት ጊዜ የሚወስድ ሊሆን ይችላል ለመረጋጋት በሚደረገው ጥረት ውስጥ የስሜት መለዋወጥ መኖር የተለመደ ነው